ርዕሳችን የሚያጠነጥነው የተቀበልናቸው ነገሮች ምንድን ናቸው በሚለው ጥያቄ ዙሪያ ነው ምንድን የተቀበል ነው ምንድን ያገኘ ነው ምንድን ነው ከእግዚአብሔር እጅ የተቀበል ነው በረከት ምንድን ነው እና በዚህ ትምህርት ውስጥ አራት መሰረታዊ ነጥቦችን እንመለከታለን እነዚህ አራት መሰረታዊ ነጥቦች ከእግዚአብሔር ዘንድ የተቀበልናቸውን ነገሮች የሚያሳዩ ናቸው ምንድን ነው የትምህርቱ ዋና አላማ አልተቀበላችሁም የላችሁም ባዶ ናችሁ ለሚል ለጠላት አሰራርና የህሊና ክስ ለሚያመጣ ጠላት ከእግዚአብሔር ዘንድ የተቀበልናቸውን መሰረታዊ ነገሮች እንድናውቅና የጠላትንም ሀሳብ ለማፍረስ በህሊናችን ቦታ መያዝ ያለበት እውነትና እውቀት የቱ እንደሆነ ለመግለጥ ነው እግዚአብሔር በባህሪው መስጠት የሚችል አምላክ ነው ወገኖቼ እግዚአብሔር መስጠት የሚችል አምላክ ነው ሰው ደግሞ ተቀባይ ነው እንደምታውቁት እግዚአብሔር ይሄንን የሚታየውን ግዙፉን ፕላኔት ፈጥሮ ለሰው ልጆች ነው የሰጠው እጽዋት ብንል እዋፋት ብንል ባህሩ ውቅያኖሱ የሚወርደው የወንዙ ጅረት የሚበሉ ነገሮች ፍራፍሬው ለአይን የሚማርኩ የተፈጥሮ ገጽታዎች እነዚህ በሙሉ እግዚአብሔር ፈጥሮ አዳምን ልክ አንድ እንግዳ እንደሚመጣበት ሰው የሚያስፈልጉትን ነገሮች በሙሉ እግዚአብሔር ፈጥሮለት ነው አዳምን ያመጣው ይሄ እግዚአብሔርን ፕሮቫይድ አድራጊነት ሰጪነት የሚያመለክት ነው ይሄ እንደው በናቹራሊ ማንኛውም ሰው ሊቀበላቸው ከእግዚአብሔር ሊቀበላቸው የሚችላቸው ነገሮች እንደ መግቢያ እንድንመለከት ነው የለንም የማንላቸው ነገሮች ከእግዚአብሔር ተቀብለናቸዋል። ልንክደው የማንችለው የተፈጥሮ ጸጋን ከእግዚአብሔር መዳፍ ተቀብለናል በዓለም ላይ ያለው ህዝብ በሙሉ እግዚአብሔር የፈጠረው ፍጥረት ነው ሁሉም የሚታየውም የማይታየውም በእርሱ ተፈጥሯል ነው የሚለው መጽሐፍ እና ያልተቀበልነው ነገር የለም በአይን የምናየው በእጅ የምንዳስሰው በጆሮችን የምንሰማው በአፍንጫችን የምናሸተው በአንደበታችን ደግሞ የምንቀምሰው የምንበላው እንደዚህ በአምስቱ የስሜት ዋሳቶች የምናረጋግጠው ከእግዚአብሔር ዘንድ የተቀበልነው ብዙ በረከት ብዙ ሀብት አለ ማለት ነው ብዙ ነገር ዙሪያችንን ስንመለከት እኛ ከእግዚአብሔር የተቀበልነው ብዙ ነገር እንዳለ እንረዳለን ወገኖቼ አልተቀበልንም ልንል አንችልም አልተቀበልኩም ልንል አንችልም ይሄ እንግዲህ የሚያምነውም ሆነ የማያምነው ሁሉም ሰው ከእግዚአብሔር መዳፍ የተቀበለውን እውነት የሚያሳይ ነው በምድር ላይ ያሉ ነገሮች በሙሉ ለሰው ልጆች ተሰጥተዋል ነገር ግን በዚህ በዛሬው ትምህርት ውስጥ እንደ መንፈሳዊ ሰው እንደ እግዚአብሔር ቃል ምርማሪ የእግዚአብሔርን ቃል እንደሚሻ የእግዚአብሔርን ልብ ለመረዳት እንደሚፈልግ ሰው የተቀበልናቸው ነገሮች ምንድን ናቸው ምን ምንድን የተቀበል ነው የሚለውን ነገር በነጥብ በነጥብ እንመለከታለን ማለት ነው የመጀመሪያው የተቀበልነው ከእግዚአብሔር መዳፍ የተቀበልነው ነገር ምንድን ነው ስንል ወንጌል ነው ወይም ደግሞ ቃሉን ቃሉን ከእግዚአብሔር መዳፍ ተቀብለናል ወይም ደግሞ እግዚአብሔር ሰጥቶናል ለሰው ልጅ በጣም አስፈላጊና በህይወት ለመኖር በህይወት ለመመላለስ ምድራዊ የሆነ ስኬት ሰማያዊ የሆነ ሀብት ለመቀበል የሚያስችለው የእግዚአብሔር ቃል በውስጡ ሲኖር እኛ የእግዚአብሔርን ቃል ተቀብለን ነው አሁን በህይወት ምንኖረው ይሄ ህይወት የምለው ነገር ተንፍሶ በልቶ ጠጥቶ ተኝቶ ተነስቶ የሚኖረው ኑሮ ሳይሆን ክርስቶስን መኖር የቻልንበትን ምስጢር ነው ምነግራቸው ይሄ የእግዚአብሔርን ህይወት የምንኖርበት ሚስጥር ቃሉ ነው የተቀበልነው ቃል ጳውሎስ እንኳን ለሚከተሉት ለሚሰሙት የፊልጵስዩስ ቤተ ሰዎች ይሄንን እውነት ነው የነገራቸው ከኔ የተቀበላችሁት ነገር አለ የሰማችሁት ነገር አለ ያያችሁት ነገር አለ ይላቸዋል እግዚአብሔር ቅዱሳን ሰዎችን በመንፈስ ቅዱስ እየነዳ ቃሉን እንዲጽፉና እንዲያስተላልፉ በማድረግ ዛሬ እኛ ጋር የደረሰውን ዛሬ በእያንዳንዳችን እጅ ላይ የሚገኘውን የከበረውን የእግዚአብሔርን ሐሳብ የመጽሐፍ ቅዱስን እውነት እንድናውቅ አድርጎናል ለዚህ እኛ ጋር ለደረሰው ነገር እኛ ለተቀበልነው ነገር መጀመሪያ የተሰራ ስራ አለ መንፈስ ቅዱስ የሰራው ስራ አለ ቅዱሳን ሰዎችን መርጦ የሚጽፉ የእግዚአብሔርን ሐሳብ ለትውልድ የሚያስተላልፉ ሰዎችን እግዚአብሔር መርጧል እነዚህ የተመረጡ ሰዎች ደግሞ ለእኛ አስተላልፈውታል ከዘፍጥረት ፍጥረት ጀምሮ እስከ ራእዩ ዮሐንስ መጽሐፍ ድረስ ስታነቡ ሰዎች ከእግዚአብሔር የሰሙትን እግዚአብሔር እንዲህ ይላል እያሉ የተናገሩትን መጽሐፍ ቅዱስ ላይ እናገኘዋለን ይሄ እግዚአብሔር እንዲህ ይላል ተብሎ የተነገረን እውነት በህይወት ለመኖራችን ዋናና አስፈላጊ ጉዳይ በጣም በጣም አስፈላጊ ነገር ነው ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ የእግዚአብሔር ቃል በአራት መንገዶች ልናየው እንችላል የእግዚአብሔርን ቃል የመጀመሪያው ፍጥረትን የፈጠረበትን ቃል ልናይ እንችላለን ፍጥረት ይሁን በሚለው ቃል ተፈጥሯል ይሁን ይደረግ ሲል ተፈጥሯል በ እያንዳንዱ ካለመኖር ወደ መኖር የመጣው እግዚአብሔር ተናግሮ ነው ቃል ከአፉ ወጥቶ ነው ይሄ አሜን የሚለው ቃል ይሁን ማለት እግዚአብሔር ይሁን ሲል ሰማይ ሆነ ሰማይ ይሁን ሲል ምድር ይሁን ሲል ምድር ሆነ እጽዋት ይብቀሉ ሲል ይበቅላሉ ውቅያኖስ ይከሰታል ይሄ የእግዚአብሔር ቃል ኃይል ነው የሚያሳየው የሌለውን ያመጠዋል የእግዚአብሔር ቃል ይሄ አንዱ ነው እግዚአብሔር ፍጥረት ከመፈጠሩ አስቀድሞ ምንም በሌለበት ሰዓት በምንም ላይ እግዚአብሔር ተናገረ ሆነ እግዚአብሔር በምንም ላይ ይናገራል ይሆናል አይገርማችሁ ምንም ነገር እግዚአብሔር ሳይኖር ተናገረ ሆነ ይሄ የምናየው ነገር የሆነው እሱ ተናግሮ ነው ስለዚህ የመጀመሪያው የእግዚአብሔር ቃል ስንል ይሄ እግዚአብሔር ያለምንም ተናግሮ የፈጠረውን ፍጥረት የፈጠረበት ቃሉ ማለት ነው ቃል ከአፉ የወጣው ቃል ሁለተኛ እግዚአብሔር ነቢያትን እያናገረ ለምሳሌ እንደ ሙሴ አስርቱን ትእዛዛት ሲሰጥ መመሪያ ሲሰጥ ህዝቡ የሚተዳደርበትን ስርዓት ሲሰጥ እግዚአብሔር ይሄንን ወዳለው ይሄን እጠላለው እያለ ሐሳቡንና የልቡን ፈቃድ የገለጠበት መንገድ ቃሉ ነው እሱ ቃል ይባላል እግዚአብሔር ቃል ይባላል የእግዚአብሔር ቃል በሶስተኛ ደረጃ ይሄ ኢንካርኔትድ የሆነው ቃል ምን ማለት ነው በስጋ የተገለጠው ቃል አካላዊው ቃል የእግዚአብሔር አብ ቃል የመንፈስ ቅዱስ ቃል ኢየሱስ ክርስቶስ ማለታችን ኢየሱስ በስጋ የተገለጠ አምላክ ነው በመጀመሪያ ቃል ነበር ቃልም በእግዚአብሔር ዘንድ ነበር ያም ቃል እግዚአብሔር ነበር ሁሉ በእርሱ ሆነ ከሆነውም አንዳችስ እንኳ ያለርሱ አልሆነም የተባለለት ኢየሱስ ክርስቶስ የእግዚአብሔር ቃል ነው የዮሐንስ ራእይ ራፍ 19 ላይ ስሙ የእግዚአብሔር ቃል ተብሎ ተጽፏል ተብሎ የተነገረለት ኢየሱስ ክርስቶስ ሌላው የእግዚአብሔር ቃል የምንለው በእያንዳንዳችን ልብ ውስጥ በህልም ቢሆን በመንፈስ ቅዱስ ቢሆን በድምፅ ቢሆን የሚደርሰን ቃል ነው እግዚአብሔር ይናገራል ዛሬ ተቀብለናል የምንለው እነዚህን ነገሮች ሁሉ ነው አንድ ላይ በአራት መንገድ ክፍልን ስናየው ይሄን ይመስላል የእግዚአብሔር ቃል ያለው የእግዚአብሔር ቃል ያለው ሀብታም ነው ባለጠጋ ነው ሙሉ ነው ሙሉ ነው ወገኖቼ ህይወትን ሙሉ የሚያደርገው የእግዚአብሔር ቃል ሃሌሉያ ደስ ይበላችሁ ይሄንን የእግዚአብሔርን ቃል የምትሰሙ በተለያየ አጋጣሚ የእግዚአብሔርን እውነት የምትሰሙ የእግዚአብሔር መንፈስ ያለበትን ቃሉን የምትሰሙ እውነተኛ የሆነውን ቃሉን የምትሰሙ እግዚአብሔር ረድቷቸዋል ወገኖቼ የተቀበልነው እውነት የምንኖርበት እውነት ነው ይህንን ሐዋርያው ጳውሎስ በሌላ መንገድ ደግሞ ሲናገረው አንደኛ ቆሮንቶስ ምዕራፍ 15 ላይ እንዲህ ይላል አንደኛ ቆሮንቶስ ምራፍ 15 ላይ ከቁጥር 1 ጀምሮ ላምብብላችሁ አንደኛ ቆሮንቶስ ምራፍ 15 ቁጥር 1 ጀምሮ ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁት አሁንኛ ጌታን ከመቀበላችን በፊት እመጣበታለሁ ጌታን ከመቀበላችን በፊት ወንጌል ተቀበለናል ቃል ያልተቀበለ የእግዚአብሔር ቃል እውነት ያልገባውና ያልተረዳ ሰው በታምር ክርስቶስን ሊቀበል አይችልም የእግዚአብሔር ቃል የተነገረው ለዚህ ነው ያለ ሰባኪ እንዴት ያምናሉ እንዴት ይሰማሉ ብሎ ሐዋርያው ጳውሎስ በሮሚ መልእክቱ ምራፍ 10 ላይ ሲናገር ምናየው የምስራችን ቃል የሚናገሩ በተራሮች ላይ እግሮቻቸው የተዋቡ ናቸው እያለ የሚናገረው ኢሳይያስ የእግዚአብሔርን ቃል መልእክት ለሰው የሚያደርሱ ሰዎችን ስለዚህ የሰበኩላችሁን ካለ በኋላ የተቀበላችሁትን አለ የተቀበልነው ቃል አለ የተቀበልነው ወንጌል አለ የተሰበከልን ወንጌል ይህን ወንጌል ሰዎች ሁሉ ሊቀበሉት ይገባል ይህን ወንጌል ሰዎች ሁሉ ሊያርፉበት ይገባል የተቀበላችሁትን ካለ በኋላ ተመልከቱ እዛው ላይ በእርሱም ደግሞ የቆማችሁበትን የቆማችሁበትን ለካ ሰው ከተሰበከና ወንጌል ከተቀበለ በኋላ መቆም ያለበት በዛ ወንጌል ላይ መጀመሪያ የሰማውን እስከ መጨረሻ ማጽናት መቻል አለበት መቀላቀል አያስፈልግም የዳንበት ይሄ ወንጌል ስለሆነ የተቀበልነውን እስከ መጨረሻ አጽንቶ መያዝ አለመወላወል በትምህርት ንፋስ አለመደፋት አለመገፋት እንደ እግዚአብሔር ቃል እንደ ነው እውነት መኖር መቆም ማለት መጽናት ማለት የኢየሱስን ጌትነት የእግዚአብሔር አብን አዳኝነት ልጁን ስለኛ ሲል እንደላከው የሰማነ ነው ወንጌል የመንፈስ ቅዱስን በሐዋርያት ላይ መውረድ ቤተ ክርስቲያንን የሚመራ እሱ መሆኑን መስማታችንና ማወቃችን መቀበላችን እስከ መጨረሻ ጸንቶ መኖር ያለበት እውነት ነው ስለዚህ የቆማችሁበትን አላችሁ ከዛ ደግሞ በእርሱም ደግሞ የምትድኑበትን ወንጌላ የምትድኑበትን አያችሁ እዛ የሮሜ መልእክት ምዕራፍ አስር ላይ ዳችሁ ስታንቡ እምነት ከመስማት ነው ይላል መስማትም ከእግዚአብሔር ቃል ነው ይላል እነዚህ የተገናኙ የተያዙ ነገሮች ናቸው ሰው ይሰበካል ይሰማል የሰማው ቃል እምነት ይፈጥራል ውስጡ እምነት ይፈጥራል ያ እምነት ወደ ምን ይወስደዋል ወደ መዳን ይወስደዋል ማለት የመዳን እምነት ይወስደዋል ማለት ስለዚህ ሰው ይሰማል ያምናል ይድናል ስለዚህ የተቀበላችሁትን ካለ በኋላ የቆማችሁበትን አለ ከዛ ደግሞ በርሱም የምትድኑበትን ወንጌል አሳስባችኋለሁ ሃሌሉያ ክብር ምስጋና ለእግዚአብሔር ይሁን የሰሙ ማመን አለባቸው መቀበል አለባቸው የእግዚአብሔር እንቃ ኢየሱስን ስለ መቀበል ስንነግራቸው በጣም የሚገረሙ ሰዎች አሉ ምን ማለት ነው ኢየሱስን መቀበል የሚሉ ሰዎች አሉ ይሄ ከሰማይ የወረደው የእግዚአብሔር ልጅ መድኃኒት የሆነው ከአርያም የወረደው መድኃኒት ኢየሱስ ነው ስለ አንተ የሞተው እርሱ ነው የሚለውን መቀበል አለበት ሰውየው ለመዳ መቀበል አለባት ሴትየዋ ይሄ የተቀበልነው ወንጌል የምንቆምበትና የምንድንበት ወንጌል ነው አለ ይሲ የእግዚአብሔር ቃል አሁን በብሉይ ኪዳን የተነገረ የእግዚአብሔር ቃል አለ በአዲስ ኪዳን ራሱ ጌታ ኢየሱስ በአካል መጥቶ የነገረን ደግሞ የምስራች አለ ወንጌል የምስራች ኢየሱስ ተገልጧል መድኃኒት ተገልጧል እርሱን ያመነ የዘላለም ህይወት አለው እሱ የህያው እግዚአብሔር ልጅ ነው የሚለው አዋጅ ሲነገር ሰዎች በየትም ስፍራ ይሄን መልእክት ይስሙ መቀበል አለባቸው ጌታን ለመቀበል መጀመሪያ ቃሉን መቀበል አለባቸው እውነት ነው ዲስኩር አይደለም ተረት ተረት አይደለም የሰው እጅ የፈጠራቸው የሰው እጅ የደጎሳቸው መጽሐፍት ላይ ያነበብነ ነገር አይደለም ይሄ እውነተኛ የእግዚአብሔር ቃል ነው ሰዎች ቃሉን መቀበል አለባቸው ወገኖች እግዚአብሔር ረድቷችሁ ቃሉን ተቀብላችሁ ወደዚህ መዳን ስለደረሳችሁ እግዚአብሔርን እጅግ አድርጋችሁ ልታመሰግኑ ይገባል ክብር ሁሉ ለእግዚአብሔር ለአምላካችን ይሆን እንዴት መታደል ነው ወገኖቼ የእግዚአብሔርን ቃል መቀበል በሙሉ ልብ እንዴት መታደል ነው በሐዋርያ ሥራ መጽሐፍ ላይ እነ ጳውሎስ እነ ጴጥሮስ ያገለግሉ የነበረውን አገልግሎት በሙሉ ልባቸው በሐሴት በደስታ ይቀበሉ ነበረ ቀድሞ የነበሩ ሰዎች ይቀበሉት በቅ ሳያመቻምቹ እንደነ ሊዲያ አይነቶቹ እንደነ ሊዲያ እዚህም ውስጥ ሊዲያ አለች ክብር ለኢየሱስ ይሁን እሷም ከነ ቤተሰቧ ጌታን ያገኘች ናት ቀይ ሀር ነጋዴ የነበረች ሴት ከነ ቤተሰቧ ያ የመቶ አለቃ ጴጥሮስ ሲሰብክ በአንድ ጊዜ ሶስት ሺህ ሰው ወደ ጌታ ተጨመረ ይላል ቃል የሰሙትን ቃል ወዲያው መቀበል ነው ይሄ ምንም ድርድር የሌለው ቃል ነው አይገርማችሁም? ሰው ጅል ነው ይሄን ቃል ከቀለለበት የእግዚአብሔር ቃል ከቀለለበት ተጃጅሏል ማለት ነው ተጃጅሏል እኛ እግዚአብሔር ስለረዳን ወገኖቼ እግዚአብሔርን ልታመሰግኑ ይገባል ክብር ሁሉ ለአምላካችን ለእግዚአብሔር ይሁን ስለዚህ የተቀበላችሁትን የቆማችሁበትንና የምትድኑበትን ወንጌል አሳስባችኋለሁ እያለ ለቆሮንቶስ ክርስቲያኖች ይናገራል ማለት ነው ይሄ ቃል በልባችንም በአፋችንም የቀረበልን ቃል በዘዳግም ላይ የተጻፈ ሀሳብ ነው በነገራችን ላይ ሐዋርያው ጳውሎስ በሮሚ 10 ላይ የሚጠቅሰው ቃል ዘዳግም ላይ የተጻፈ ቃል ነው እና በልብ በአፍ ሆኖ ቀርቦልሃል በቃ ይሄ ላለፈው ጀኔሬሽን ሲናገር ሙሴ ስላለፈው ጀኔሬሽን እየተናገረ እንደምሳሌ ለአዲሱ ትውልድ ደግሞ በበረሃ ለተወለደው ትውልድ ሲናገር ከየት አመጣ አለሁኝ ከየት አወርደዋለው ቃሉን እንዳትል በልብም በአፍህም ሆኖ ቀርቦልሃል ይለዋል ለአዲሱ ጀኔሬሽን ከየት ለምጣ አይባልም አሁን አለ እግዚአብሔር ይባረክ በእውነት ሄት ሄጄ ቃል ልስማ አይባልም አሁን ሁሉ ቦታ የእግዚአብሔር ቃል አለ በቃ መቀበል ነው እንጂ የእግዚአብሔር ቃል አለ ስለዚህ እኔና እናንተ ነው እንደው ከእግዚአብሔር ምን ተቀበልክ ምን ተቀበልሽ እያለ የሚወሰልት የጠላት መንፈስ በኢየሱስ ስም የተመታ ይሁን ቃል ተቀብያለሁ በይ ቃል ተቀብያለሁ ሃሌሉያ እንዴት ደስ ይላል ወገኖቼ እኔ ቃል አለኝ በሉት ቃል ከአባቴ የተቀበልኩት ከመንፈሱ የተቀበልኩት ቃል አለኝ እስቲ ወገኖቼ ቃል በሉ በኢየሱስ ስም ሃሌሉያ ተናገሩ ሁላችሁ ተናገሩ በስልክ የምትሰሙ ሰዎች ተናገሩ ሃሌሉያ ደግሞ እሰይ አሜን ከአባታችን የተቀበልነው ቃል አለ ቃል አለ ቃል ያለው ሰው ደግሞ አይወድቅም ይገርማቸው የእግዚአብሔር ቃል ከአፉ ሲወጣ ከአፉ ሲወጣ ሊሰራ ነው የሚወጣው ያለ አንዳች ነገር ዝም ብሎ በከንቱ ወደ እኔ አይመለስም አለ የሚወርድ ዝና መሬትን እንደሚያለሰልስና እንደሚያለመልም እጽዋት እንዲበቅሉ እንደሚያደርገው ከአፌም የወጣው ቃል እንዲሁ ስራ ሰርቶ ነው የሚመለሰው የሚበቅል ነገር አለ ቃል ያለው ሰው ህይወት ውስጥ የሚበቅል በረከት አለ ቃል ያለው ህይወት ውስጥ ቃል ያለው ሰው ህይወት ውስጥ የሚንዠረገግ ፍሬ አለ ክብር ምስጋና ለእግዚአብሔር ይሆን ቃል አለን እኛ ስለዚህ ባዶነ ምን ተቀበልክ ምን ሰራ ምን አገኘ የሚል ሰው ካለ አረኔ ቃል አለኝ ከአባቴ የተቀበልኩት በህይወት የምኖርበት ቃል አለኝ በደም ተለውሰሽ ሳለሽ በህይወት ኑሪ አልኩሽ አለ እግዚአብሔር ስለ እስራኤል ሲና በህይወት ኑሪ አልኩሽ በህይወት ኑሩ የሚል ቃል ካፉ ስላወጣ አወጣ በእኛ ላይ ብርሃን ይብራ ያለ እግዚአብሔር ነው እንዳለ ሐዋርያው ጳውሎስ ደግሞ ብርሃን ይሁን ያለው እግዚአብሔር ይኸው ብርሃን ይሁን ካለ ጊዜ ጀምሮ ብርሃን ሆኖልናል ኢየሱስ ጌታ ነው አሌሉያ ቃል አውጥቷል ቃል ስላወጣ በእኔ ህይወት ላይ በአንቺ ህይወት ላይ በአንተ ህይወት ላይ ይሰራል በቃ ይሄን መቀበል የራስ ማድረግ የኔ ቃል ይሄ እግዚአብሔር የሰጠኝ ቃል ነው ብለን አክሰብት ማድረግ ስለዚህ የተቀበልነው ቃል አለ ይሄ ቃል ጳውሎስም ጴጥሮስም ከመናገሩ አስቀድሞ ጌታ ኢየሱስ ተናግሮታል የምስራቹን ቃል ነቢያት ሲናገሩት ነበር ለነቢያት በመንፈሱ ሲናገር የነበረው የእግዚአብሔር አካላዊ ቃል ኢየሱስ ክርስቶስ በስጋ ተገልጦ ደግሞ የምስራች ነግሮናል ከጌታ የተቀበለውን ሐዋርያ ጳውሎስ ሌሎቹም ሐዋርያት ደግሞ አስተላልፈውታል ለዚህ ነው በነቢያትና በሐዋርያት መሰረት ላይ ታነጻችኋል የሚለው ቃሉ ያስተማሩት ትምህርት የእግዚአብሔር ቃል ነው ያ የተመሰረትንበት እውነት ማለት ነው ኢየሱስ ጌታ ወገኖቼ ቃል የተቀበለ ሰው ባዶ ነኝ ማለት የለበትም ይሄ ልዩ ክብር ነው ደስ ሊላችሁ ይገባል ወገኖቼ ደስ ልትሰኙ ይገባል እኔ እኮ የእግዚአብሔር ቃል አለኝ በውስጤ ከአባት የተቀበልኩት ቃል የሚገርማችሁ ከእግዚአብሔር መዳፍ የሚሰጡ ነገሮች ፍጹም ናቸው ፍጹም ናቸው በጎ ናቸው በጎ ናቸው ሐዋርያው ያይቆብ በመልክቱ ሲናገር ምንድነው የሚለው ትዝም የሚላችሁ ከሆነ እ 19 ላይ መልክት ላይ ቁጥር 16 ይቅርታ ቁጥር 16 ምዕራፍ 1 ቁጥር 16 ላይ የተወደዳችሁ ወንድሞቼ ሆይ አትሳቱ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው ከላይ ናቸው መለወጥም በርሱ ዘንድ ከሌለ በመዞርም የተደረገ ጥላ በርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ሃሌሉያ ከብርሃናት አባት የሚወርዱት በጎ ስጦታ አለ ፍጹም በረከት አለ ፍጹም አሁን የእግዚአብሔር ቃል ፍጹም ነው ፐርፌክት ነው ምንም አናወጣለትም በቅ ምንም እግዚአብሔር የተናገረው ለህይወት ነው በቅ በጎ ነው ደግሞ በጎ ነው ምንም ክፋት የለበትም ሀኬት የለበትም ተንኮል የለበትም ተንኮል የሌለበትን የቃሉን ወተ ተመኙ እንደ ህፃናት ብሎ ሐዋርያው እንደተናገረ ተንኮል የለበትም የእግዚአብሔር ቃል የጸዳ ነው የጠራ ነው በቃ ይሄን ቃል ነው የተቀበልነው ነው ወገኖች እንዴ ሰው ይሄን ቃል ተቀብሎ ባዶ ነኝ ማለት አይችልም ሰው ይሄ ቃል በውስጡ የተፍለቀለቀ ምንም የለኝ ማለት አይችልም አለህ እንጂ አለሽ እንጂ ይሄ የእግዚአብሔር ቃል በውስጥሽ ሞልቶ አንቺ እንደሃ የሚለው ማን ነው አንተ ንደሃ የሚለው ማን ነው የለውም የለሽም ሊልሽ የሚችል ማን ነው ይሄ የሰማይ ቃል ይሄ የእግዚአብሔር ቃል አፊሆተ ቃል ነው የሚባለው የመለኮትስ ትንፋስ የሆነው ቃል በልብሽ ሞልቶ አንቺን የለሽም የሚልሽ ማነው አንዳች የለህም የሚልህ አንተን እግዚአብሔር ይባረግ የተሻለው አለ ክብር ምስጋና ለእግዚአብሔር ይሁን ስለዚህ የተቀበልነው የእግዚአብሔር ቃል አለ ሁለተኛ ይሄን ቃል ከተቀበልን በኋላ የተቀበልነው ምንድን ነው ከእግዚአብሔር ዘንድ ይሄ በጎ በረከት ፍጹም የሆነ ስጦታ ማይጨመርበት ማይቀነስበት ነገር ምንድን ነው ሁለተኛው ጌታ ኢየሱስ ክርስቶስን ተቀብለነዋል ጌታ ኢየሱስ ክርስቶስን ክብር ሁሉ ለእግዚአብሔር ይሁን ይህን መልእክት የምትሰሙ ቅዱሳን ወገኖቼ ቃሉን የተቀበላችሁበት ጊዜ በየዋህነት በትህትና የእግዚአብሔርን ቃል ሰምታችሁ አሜን ስትሉ ጌታን የግላ ዳኛችሁ አድርጋችሁ ተቀብላችኋል ያለተ የታዘዛችሁት ቃል የተወለዳችሁበት ሚስጥር ነው የታዘዝነው ቃል የተወለድንበት ከማይጠፋ ዘር ተወልዳችኋል ሲል ያ ቃሉ ነው ባይዘ ቃሉ የማይጠፋ ዘር ከመንፈስ ቅዱስ በእግዚአብሔር ቃል ነው የሚለው ቃሉን የተቀበለ ሰው ማንን መቀበል አለበት ኢየሱስን የቃሉ ባለቤት የመዳን ሚስጥር ኢየሱስ ስለሆነ ኢየሱስን ይቀበላል ማለት ነው አንዳንዴ መንደር ውስጥ ምንድን ነው ጌታን መቀበል ብለው የሚጠይቁ ሰዎች አሉ ይሄን ትምህርት በአግባቡ የተማራችሁ ሰዎች ለእነዚህ ሰዎች ሼር አድርጓቸው ምንድን ነው የሚሉ ሰዎች አሉ አክሰፕታንስ ነው ቃሉን መቀበል በልብ ውስጥ ያለ ጉዳይ ከላይ የሚደረብ ነገር አይደለም እምነት ከውስጥ የሚፈልቅ ነገር ነው ወገኖች ጃኬት አይደለም ካባ አይደለም ከውስጥ የሚፈልቅ ህይወት ነው መዳን ከእናቱ ሆድ ከእናቱ ማፀን የወጣ ተወለደ እንደሚባለ ቅርፊቱን ሰብሮ እንቁላል ውስጥ የነበረው ጫጩት እንደሚወጣ ከውስጥ የሚወጣ ህይወት ነው ቦርናጌን ማድረግ ማለ ዳግመኛ መወለድ ይሄ ደግሞ የሚገኘው በማን ነው በክርስቶስ ኢየሱስ በማመን በወልድ ያመነ የዘላለም ይወታል በወልድ ያላመነ ግን ይፈረድበታል ተብሎ እንደተጻፈ አያችሁ ስለዚህ ጌታ ኢየሱስ የእግዚአብሔር ልጅ ነው እሱ ስለ እኔ ኃጢአት በመስቀል ላይ ተሰቅሎልኛል ሞቶልኛል ህይወትህን ለሰጠ ለአንተ ህይወቴን ከዚህ ቀን ጀምሮ ሰጥቻለሁ ማለት አለበት ሰውየው ጌታን መቀበል ማለት ይህን ኪዳን ማቆም ማለት ነው ኪዳን ማቆም ይህንን በእግዚአብሔር ቃል እውነት ስንደግፈው ሁለት መሰረታዊ ጥቅሶችን እንመልከት የመጀመሪያው የዮሐንስ ወንጌል ምራፍ እንደምታውቁት ምራፍ 1 ቁጥር 12 ጌታን መቀበል የሚለውን ኮንሰብት በጣም የሚያብራራ የመጽሐፍ ቅዱስ ክፍል ነው የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ምንድን ነው የሚለው ቃሉን እናንብብ ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበር በዓለምም ነበር ዓለሙም በእርሱ ሆነ ዓለሙም አላወቀውም የእርሱ ወደሆነው ሆነው መጣ ይላል ስለ ኢየሱስ ነው የሚናገረው ዮሐንስ ቁጥር 12 ላይ የእርሱ ወደሆነው ሆነው መጣ የገዛ ወገኖቹ አልተቀበሉትም ይላል አልተቀበሉትም አይሁድን የሚመለከት ቃል አልተቀበሉትም ቢያውቁትም አኖሮ የክብርን ጌታ ባልሰቀሉት ነበረ እንዳለው ጳውሎስ አላወቁትም አልተቀበሉትም ስለዚህ ገለውታል አልተቀበሉትም ይላል ለተቀበሉት ሁሉ ግን ይሄ ነው መቀበል የሚለው ቃል ምንጩ ይሄ ብቻ አይደለም አለ ሌላ የምናነሳቸው ነገሮች ለተቀበሉት ሁሉ ግን ጌታ የመጣው ለኔ ብሎ ነው ፐርሰናሊ በነገራችን ላይ ክርስትና የግል ጉዳይ የደቦ አይደለም የግሩፕ አይደለም መጀመሪያ ስትድን ወይም ስትድኝ ፐርሰናሊ ክርስቶስ ለኔ ነው የመጣው ብለ ማመን መቻል አለብ ለኔ ነው ኢየሱስ ክርስቶስ የተገለጠው ዓለምን ለማዳን ነው አዎ መድሃን አለም የምንለው የዓለም መድሃኒት ማለት ነው እውነት ነው ክርስቶስ የመጣው ዓለምን ለማዳን ኦኬ ዓለምን ሊያድን መጥቶ የሰቀሉት እኮ የገዛ ወገኖች ናቸው አልተቀበሉትም አላመኑበትም አላወቁትም ስለዚህ ገለሁታል ቅርብ የነበሩት እንኳን አልተቀበሉትም እሱ ግን የመጣው ለማን ነው ለሁሉም ነው አህዛብስ በጌታ ሞት አልተባበሩም ወይ ስንል ተባብረዋል ሮማውያን ተባብረዋል እነ ጲላጦስ ተባብረዋል ህዝብም አህዛብም የተባበርበት ነው የጌታ ሞት ለዓለሙ ሁሉ ነው የመጣው ግን የተቀበሉት አሉ በዛን ሰዓት ያልተቀበሉት የወደዱትና የተከተሉትን አዋርያት መስቀሉ ስር ሲያረቅሱ እናያለን ደግሞ የሚገሉትን እናያለን። ስለዚህ ዓለምን ለማዳን ጌታ መጣ የተቀበሉት አሉ ያልተቀበሉም አሉ መቀበል ምርጫ ይሄ ፍሪ ዊል እግዚአብሔር ለፍጥረት የሰጠው ነፃ ምርጫ ሁለት ሰዎች ከጌታ ጋር አብረው ተሰቅለዋል ሁለቱም የተለያየ አይነት ዴስቲኔሽን ነበራቸው አንዱ ንስሐ ገብቶ በመንግስት አስበኝ እያለ ሲንቀጠቀጥ ሌላኛው ይሳደብና ያፌዝ ያንጓጥጥ ነበር አንተ እንዲባለ ፍርድ እንኳን ተይዘ እግዚአብሔርን አትፈራም እያለ ይወቅሰው ነበረ ጓደኛው ስለዚህ አንዱ ያምንና ይድናል አንዱ ለአምንና ላይድን ይችላል ህይወት የምርጫ ጉዳይ ነው ለዚህ ነው በረከትንና መርገብን በፊት አስቀምጭላሉ አለ እግዚአብሔር የምርጫ አምላክ ነው ገሪዛንና ጌባል የሚባሉ ሁለት ተራሮች አሉ አንዱ የበረከት አንዱ የመርገም ምሳሌ ሆኗል በህይወት ትኖር ዘንድ ህይወትን ምረጥ እያለ እግዚአብሔር ለእስራኤላውያን ይነግራቸው ነበር ህይወት የምርጫ ጉዳይ ነው አያችሁ የምርጫ ውጤት ነው ስለዚህ ኢየሱስን መቀበል ምርጫ ነው መቀበል ነው እምብ ያለ ደግሞ እሳት ይጠብቀዋል ው ምርጫ መብት ነው ውጤት ግዴታ ነው ምርጫ መብት ነው ውጤት ግን ግዴታ ነው መብታችንን ተጠቅመን የምንመርጠው ምርጫ አለ መብታችንን ተጠቅመን ነው የምንመርጠው ነገር ግን የመጣውን የምርጫችንን ውጤት ግን እናገኛለን ግዴታ ነው ስቅ ህይወት ስትመርጥ ህይወት ነው የምታገኘው። አሁን ለምሳሌ ምርጫ ሰሞኑን ምርጫ ነው አለ ምርጫ አንድ ሰው አይኔ እከሌን መርጫ አለውኝ ለምሳሌ ለምሳሌ ጠቅላይ ሚኒስትሩን መርጫለሁ ብሎ ኤክስፔክት የሚያደርገው ግን ሌት ብራኑ ነጋን ቢሆን ሰውየው ጤነኛ አይደለም። የመረጠውን ሰውዬ ነው ኤክስፔክት ማድረግ ያለበት ሌላ ነገር አይደለም ሰው የመረጠውን ነገር ነው የሚጠብቀው ህይወት መርጠሻል ህይወት ሌላ ነገር ደግሞ ምሳሌ ላቅርብላችሁ አንድ ሰው በህይወት በምድር ላይ ለመኖር በጣም አስፈላጊ የሆኑ ብዙ ነገሮች አሉ ለመግዛት ለምሳሌ ለመግዛት ያሰበው ቤት ለመግዛት ያሰበው ቤት ትልቅና ሰማያዊ ቢሆንና እሱ ግን የሚጠብቀው ቀይና ትንሽ ቤት ቢሆን የሰውዬ ትክክለኛ ህሊና የለው የመረጠውንና ዋጋ ያወጣበትን ቤት ነው ሊኖርበት የሚችለው ወይም ደግሞ እናንተ ሰማያዊውን መርጣችሁ ቀይ የመረጠው ሰው የመጥቶ ሰማያዊው የኔ ነው ቢል አይሆንም የመረጠውን ያንን የምርጫውን ግዴታ ይቀበላል ማለት ነው ጌታ ኢየሱስን መቀበል ምርጫ ነው የዘላለምን ህይወት ማግኘት ደግሞ ግዴታ ነው ሃሌሉያ ኢየሱስ ጌታ ነው ኦ ሃሌሉያ የመረጥነውን እንኖረዋለን የተከተለውን ምክንያቱም እኛ እኛን መርጦን ነው ባይ ዘወይ አንድ እዚ ላይ ማስቀብጣችሁ እውነት እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ይላል መጀመሪያ እግዚአብሔር ስለመረጠን ጌታ ስለመረጠን መርጠነዋል ጌታ የመረጠው ሌላ ሊመርጣ አይችልም ሌላ ሊመርጣ አይችልም እሱ አስቀድሞ ወዶናልና እኛ ምን ወደዋለን አለ ፍቅሩን አይተን ነው ወደ ፍቅሩ የመጣ ነው ስለዚህ ጌታን መቀበል ማለት በግልን ነገር ግን በግል ደግሞ የተቀበሉት ህብረት ይፈጥሩና ምን ይሆናሉ ቤተ ክርስቲያን ይሆናሉ ማለት ኤክሌሽያ ቤተ ክርስቲያን ይሆናሉ ለተለየ ዓላማ የተሰባሰቡ ምርጦች ምርጦች በግል ጌታን ያገኙ በግል እግዚአብሔርን ያወቁ ነገር ግን በአንድነት ሆኖ ጌታን የሚያመልኩ የሚያከብሩ የእነሱ ህብረት ደግሞ ቤተ ክርስቲያን ይባላል ቤተ እኛ ሁን ቤተ ክርስቲያን ያመኑ ሰዎች ህብረት ቤተ ክርስቲያን ራሱ ህብረቱ ነው ለምሳሌ በቤት ላለች ቤተ ክርስቲያን ሰላምታ አቅርብልኝ ሲል ቤት ውስጥ ሌላ ቤተ ክርስቲያን ታንጾ ማለት አይደለም በዛ በነፊልሞና ቤት ውስጥ ተሰብስበ የሚያመልኩ ሰዎች አንድ ላይ ቤተ ክርስቲያን ይባላሉ ጌታ ኢየሱስ ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ በመካከላችሁ እገኛለሁ ሲል ቤተ ክርስቲያንን ነው እያጸደቀ ነው ስለዚህ ጌታን ተቀብለ ነው አልኛ ቃሉን የተቀበለ ጌታን መቀበሉ አይቀርም ሰዎች ለምንድን ነው በዚህ ዘመን ጌታን መቀበል ያዳገታቸው ለምን አቃታቸው ለምንድን ነው እንቆቅልሽ የሆነባቸው ለምንድን ዳገት የሆነባቸው ካላችሁኝ ቃሉን ስላልተቀበሉ ነው ከቃሉ በላይ የሚሰበክላቸው ሌላ ወንጀል አለ ሌላ ተረትተረት አለ ሌላ ድራማ አለ እሱ ህሊናቸውን ስለያዘው ወደ እውነተኛው የእግዚአብሔር ቃል እውነት ሊመጡ ስላልቻሉ ጌታን መቀበል አልቻሉ ለቃሉ በር ሲከፈት ለእውነተኛው የእግዚአብሔር ቃል ልባቸው ሲከፈት ጌታ መግባቱ አይቀርም የሚገርማችሁ ቃል እንዳይሰሙ ነው የሚነገራቸው እስከማቀው ድረስ በጥልቀት እስከማቀው ድረስ በተለያዩ የእምነት ተቋማት ውስጥ ያሉ ሰዎች ከሰማችሁ ትቀየራላችሁና አትስሙ እነሱ የሚሉትን እንዳታደምጡ እነሱ የሚሉትን እንዳትሰሙ የመጽሐፍ ቅዱስ ትምህርት የሚሉትን እንዳትሰሙ ብለው በተለያየ ዘዴ ሰዎች ቃሉን እንዳይሰሙ ይሄ የአድማ ስራ ይሰራሉ የአድማ ስራ ምክንያቱም ቃሉን ከሰማ ወደ ጌታ መምጣቱ አይቀርም ት የእግዚአብሔር ቃል በጣም በጣም አስገራሚ የሆነ አቅም ያለው ቃል ስለዚህ ለተቀበሉት ሁሉ ግን የእግዚአብሔር ልጆች ይሆኑ ዘንድ በስሙ ለሚያምኑ ነው ኢየሱስ በሚለው ስም ኢየሱስ በሚለው ስም ለሚያምኑ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው እዛው ዮሐንስ ወንጌል ምዕራፍ ሶስት ላይ ሄዳችሁ ስታነቡ ቁጥር 16 ጀምሮ ስታነቡ ሰው አለሙ በክርስቶስ ኢየሱስ አምኖ እንዲድን እንጂ እንዳይጠፋ እግዚአብሔር አንድ እያሉ ጁን እስኪሰጥ ድረስ አለሙ እንዲሁ ወዶታል ካለ በኋላ በዓለም እንዲፈርድ አላከው አለምን እንዲያድን እንጂ ነገር ግን በአንዱ በእግዚአብሔር ልጅ የማያምን አሁን ተፈርዶበታል ይላል ለምንድን የተፈረደበት የሚለውን ስታነቡ ምን ይላል ቁጥር 18 ላይ በእርሱ በሚያምን አይፈረድበትም በማያምን ግን በማያ ይሄ ባልተቀበለው ኢየሱስ ለኔ ነው የእግዚአብሔር ልጅ ለኔ ነው የተገለጠው ብሎ ያላመነ ያልተቀበለው ግን ይፈረድበታል አለ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ በአንዱ በእግዚአብሔር ልጅ ስም ኢየሱስ ክርስቶስ በሚለው ስሙ አምላክ ነው በሚለው ስሙ ያላመነ ይሄን እውነት አክሰብት ያላደረገስ። ይፈረድበታ ኢየሱስ የሚለው ስም እንደ ሚስማር ካመመው ይሄ ሰው የሚድን አይደለም ኢየሱስ የሚለው ስም እንደ ህመም ከተሰማው እንደ አጥንቱን ከጠዘጠዛው ይሄ ሰው እያልዳንም ማለት በአንዱ በእግዚአብሔር ልጅ ስም አያችሁ ለዚህ ነው ምራፋን 1 ቁጥር 12 ላይ ዮሐንስ ወንጌል አሁን ባነበብነው ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ ነው አክሰፕት ማድረግ ያስፈልጋል ለኢየሱስን ስም ከየትኛውም ስም ጋር ሳያነጻጽሩ አንተ ትበልጣለ የኔጌታ አንተ ይህያው እግዚአብሔር ልጅ ነ መድኃኒት አንተ ነ ብሎ መቀበል ሌላው ቆላሲስ ምዕራፍ ሁለት ቁጥር ስድስት ላይ እንዲህ ይላል ቆላሲስ ምዕራፍ ሁለት ቁጥር ስድስት ላይ ቆላሲስ በነገራችን ላይ የክርስቶስ ኢየሱስን አምላክነት አስረግጦ ለመናገር ሐዋርያው ጳውሎስ ታርጌት አድርጎ የጻፈው መልእክት ነው የክርስቶስን ማንነት ለመረዳት በተለይ ከሐዋርያው ጳውሎስ ጽሁፎች ውስጥ ቆላሲስን ማንበብ በጣም ጠቃሚ ነው ጠቃሚ ነው እና ምን ይላል ቆላሲስ ምዕራፍ 2 ቁጥር 6 ላይ ምን ይላል እንግዲህ ጌታን ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ ይላል ምን እንዳላችሁት እንደ ተቀበላችሁት ምን የተቀበል ነው ከአብ ዘንድ የተሰጠ ልዩ ስጦታ ኢየሱስ ነው ተቀብየዋለው አንቺ ተቀብለሸዋል አንተ ተቀብለኸዋል በጣም ፐርፌክት የሆነ ጊፍት በቃ ይሄ ቀረሽ የማይባል ስጦታ ከአብ ዘንድ የተቀበል ነው ስጦታ አብ የመጨረሻውን ስጦታ ነው የሰጠን በነገራችን ላይ ውሃም ለምኑ ቤትም ለምኑ ቁሳቁስም ለምኑ ልብስም ለምኑ በጣም ትንንሽ ነው ለእግዚአብሔር አይገርመውም ከዚህ በኋላ ምን ለምነው ልመና የለማ ልጁን የመሰለ ስጦታ ስለሌለ ከሽሮና ከበርበሬ ጋር አሁን እግዚአብሔር ጉዳይ የለው ትልቁን ነገር ሰጥቶናል ማለት በጣም የከበረው አንድያ ልጁን ተቀዳሚና ተከታይ የሌለውን ልጁን ስለዚህ ጌታ ክርስቶስ ኢየሱስን እንደ ተቀበላችሁት በዛው ኃይል በዛው መንፈስ በዛው እምነት በእርሱ ተመላለሱ ተመላለሱ በተቀበላችሁት ጌታ መንፈስና ኃይል ተመላለሱ በተቀበላችሁት ጌታ በኢየሱስ ክርስቶስ ባላችሁ እምነት ተመላለሱ ተመላለሱ ስር ሰዳችሁ አለ ስር ሰዳችሁ በእርሱ ታነጹ በእርሱ አነሱ እንደ ተማራችሁም በእምነት ጽኑ ምስጋና ሚብዛላችሁ ይላል አሌሉያ ስር ሰደን የምንቆመው በክርስቶስ ኢየሱስ በማመ በተቀበልነው ጌታ በኢየሱስ ክርስቶስ ሌላ ማንንም እንድንቀበል አይደለም ልጁን እንድንቀበል እንድናምን የኔ እንድንለው አብ የሚፈልገው የተሰቀለልንን ጌታ ጌትነቱን መድኃኒትነቱን አምነን እሱን በሱ እንድንኖር ፀንተን እንድንኖር ነው የሚነግረን ማለት ነው እሱ ልብስ ነው የምናጌጥበት ልብሳችን ነው ጠላት ራቁትነታችንን የሸፈን ነው ኢየሱስን ለብሰን አሁን ለብሰን ራቁታችንን አንገኝም ይላል መጽሐፍ በአፊት የቀረብ ነው በኢየሱስ ክርስቶስ ነው የዘላለምን ህይወት የተቀበል ነው በኢየሱስ ክርስቶስ ነው እንመጣበታለን ስለዚህ ጌታን ተቀብለናል ይሄም ምንም ምሳሌ ምንም ገንዘብ የማይመጥ ነው ምንም ምሳሌ የማይገልጠው የከበረ ስጦታችን ኢየሱስ ክርስቶስ ነው ታዲያ አንቺን ምንም የለሽም የሚልሽ ማን ታዲያ አንተን ምንም የለህም የሚልህ ማን ነው የእነሱ ወርቅ የነሱ ብር የእነርሱ ሀብት አለም የኔ የምትላቸው የከበሩ ነገሮች ዜሮ ናቸው ጠፊ ነው አላፊ ነው የሚባክ እንደ ጤዛ ነው እንደ እንፋሎት ነው ጥቅም የለው እስካለህ ይጠቅማል ስትሄድ የለ በቅ በታላቅ ትኩሳት ቀልጦ የሚጠፋ ነገር ነው እኛ ግን አለን የምንለው የተቀበልነው ከሀብ ስቶታችን ስጦታችን ኢየሱስ ክርስቶስ ክብር ምስጋና ለእግዚአብሔር ይሁን እጅግ አርጋችሁ እግዚአብሔርን ልታመሰግኑ ይገባል ስትጸልዩ ልጅህን ስለሰጠኸኝ ተመስገን አባቴ እግዚአብሔር አብ አባት ሆይ ድልጅን ሳትሰስት ስለሰጠኝ ስም ይባረክ ብላችሁ እግዚአብሔርን በዚህ እውነት መባረክ ያስፈልጋል ማለት ነው ሶስተኛው የተቀበልነው ነገር መዳን መዳን ሃሌሉያ ይሄ ማለት ምን ማለት ነው የዘላለም ህይወት ማለት ነው የዘላለም ህይወት መዳን ማለት የዘላለምን ህይወት መውረስ ማለት ነው መዳን ከቁስል አለ መዳን ከቁስል መፈወስ ከበሽታ መፈወስ አለ ከአደጋ መትረፍ አለ መዳን ሊባል ይችላል ከእሳት አደጋ መትረፍ አለ እሱ አይደለም አሁን እኛ መዳን ምንለው በክርስቶስ ኢየሱስ በማመናችን የተቀበል ነው የዘላለም ይወትም እሱን ነው የእግዚአብሔር ቃል ደጋግሞ ይሄ እውነት ይሄ ህይወት ያለ ክርስቶስ ክርስቶስን ያለ ማመን ወደ ሰው ልጆች ሊመጣ አይችልም ሰውየው የግድ ጌታን መቀበል አለበት የዘላለምን መዳን የዘላለምን ህይወት ለመቀበል ማለት ነው የእግዚአብሔርን ህይወት እኮ በህይወታችን ውስጥ ሴንስ እናደርገዋለን እኮ ሰው መዳኑን ሲያረጋግጥ የእግዚአብሔር መንግስት ውስጥ እንደሚገባ ቅንጣት ታህል ይጠራጠር መዳናችንን ያ መንፈስ ከመንፈሳችን ጋር ሆኖ ይመሰክርልናል የሰበካ ጉባኤ ወረቀት አንጠብቅም የቦርድ ወረቀት አንጠብቅም አንጠብቅም የመንግስት ጽፈት ቤት ማህተምን አንፈልግም ማህተሙ ራሱ መንፈስ ቅዱስ ነው የሚመሰክርልን መንፈስ ቅዱስ ነው ሮሜ ምዕራፍ ስምንት ላይ ስታነቡ ስለተቀበለው መንፈስ ሲናገር ያረጋግጥልናል ይላል ይመሰክርልናል ይላል ሮሜ ምዕራፍ ስምንት ላንብብላችሁ ከቁጥር 14 ጀምሮ ላንብብላችሁ ከቁጥር 14 ሮሜ ምዕራፍ 8 ቁጥር 14 እስከ 17 በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁም የተቀበላችሁት አባ አባት ብሎ የሚጮ የልጅነት መንፈስ የልጁ የክርስቶስ ኢየሱስ መንፈስን እናንተን ተቀብላችሁታል ኢየሱስ ከአባቱ ጋር ሲነጋገር በነበረበት ሜተድ የልጅነት ስልጣንና ኃይል እናንተን በጸጋ ባገኛችሁት ድነት አባ አባት ብላችሁ መጮችላችኋል ይላል የተቀበልነውን ህይወት መክበር ሲያሳይ እንደዚህ አለ ከዛስ የእግዚአብሔር ልጆች መሆናችንን አለ የእግዚአብሔር ልጆች መሆናችንን መዳናችንን ማለት ነው የእግዚአብሔር ልጅ መሆን ማለት መዳን ማለት ነው የእግዚአብሔር ልጅ መሆን ማለት የእግዚአብሔርን መንግስት መውረስ ማለት ነው የእግዚአብሔር ልጅ መሆን ማለት ዳግመኛ መወለድ ማለት ነው በስሙ ለሚያምኑ ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው በክርስቶስ ኢየሱስ አምነን ምንድን ነው የሆን ነው ስንል የእግዚአብሔር ልጆች ነው የሆን ነው የእግዚአብሔር ልጆች ከሆን ደግሞ ወራሾችንን የዘላለምን ህይወት እንኖር ሰማያትን እኖርሳለን ሁሉ የኛ ነው ስለዚህ መዳን ማለት የእግዚአብሔር ልጅ መሆን ማለት ነው የእግዚአብሔር ልጆች መሆናችንን ሲል መዳናችንን ቦርናጌን ማድረጋችንን ያ መንፈስ ሃሌሉያ ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ራሱ ነው የሚመሰክርልን እኛ አይደለንም ያለው እኔ ውስጥ ያለው መንፈስ የእግዚአብሔር ልጅ መሆኔ ንመስክሮልኛል በቅ እንዴት ረፍት ነው እንኳን እግዚአብሔር ይህን ትልቅ ኃይል የያዘ ከሰው የምንቀበለው ቢሆን ኖሮ ጉድ ፈልቶ ነበር ዘንድሮ ከሃይማኖት ሰዎች የምንቀበለው ቢሆን ኖሮ ይሄንን ማህተም ጉድፈልቶ ነበረ እግዚአብሔር ይመስገን ትልቁን ኃይልህን ስለያስክ ስለነገስክ እናመሰግናለን እንዳለ በሰማይ የዮሐንስ ራእይ ላይ እንደተጻፈልን ይሄንን ኃይል የያዘው ራሱ እግዚአብሔር ነው ስለዚህ በመንፈስሽ ውስጥ የሚመሰክርልሽ የእግዚአብሔር መንፈስ ተቀብለሻለ አንቺ መዳንን አንቺ እግዚአብሔር ልጅ ነሽ አንተ እግዚአብሔር ልጅ ነህ ይልሃል በቃ ሌላ ማረጋገጫ አያስፈልግም ድንሃል ስም በህይወት መጽሐፍ ተጽፎልሃል ይላል በጌታ በኢየሱስ እንዴት ደስ ይላል ወገኖቼ ስለዚህ መዳንን ተቀበልን የዘላለምን ህይወት ተቀበልን የእግዚአብሔር ልጆች የመሆንን ሚስጥር ተቀበልን ይህን ኃይል ተቀበልን አንደኛ ዮሐንስ መልእክት ምዕራፍ ሶስት ከቁጥር አንድ ላይ ሄዳችሁ ስታነቡ ምን ይላል የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንዳደረገልን ተመልከቷል እንዴት ያለ ፍቅር ምን እንድንሆን የእግዚአብሔር ልጅ እንድንሆን ያ መንፈስ ነው የሚመሰክርል ስለዚህ እኛ ጌታን ተቀበለ ወንጌል ተቀብለን ጌታን ስለተቀበል የዘላለምን ህይወት ተቀብለናል። ኢየሱስን ያልተቀበለ ሰው የእግዚአብሔርን መንግስት ሊያይ አይችልም አይደለም ሊገባ ሊያይ አይችልም የዮሐንስ ወንጌል ምዕራፍ ሶስት ላይ ጌታ ኢየሱስ ለኒቆዲሞስ ባስተማረው የዳግመኛ መወለድ ትምህርት ውስጥ ምንድን ያለው ሰው ዳግመኛ ከዋና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም ሊያይ ነው ሚል መውረስ እኮ ሌላ ጉዳይ አያዩ አሁን ሙሴ በዚያ እግዚአብሔርን በድሎ በመንገድ ላይ ታያት አለህ እንጂ አትርሳትም ነው የተባለው ምድረርስትም ታያት አለ እንጂ አትርሳትም ታያት እንጂ እና ፈስጋ ተራራ ላይ ሆኖ ከሩቅ ነው ያያት ምድሪቱን እዛ ሞት አንቀላፋይ ነው የሚለው መጽሐፍ በቃ ማየት እኮ የሆነ እንደው ትንሻል ያለ ደረጃ የእግዚአብሔር ቃል ግን የሚለው የእግዚአብሔርን መንግስት አታዩም ነው የሚለው መጀመሪያ መወለድ ያስፈልጋል የእግዚአብሔር መንግስት መወለድ ስለዚህ መዳንን ተቀብለናል መጽሐፍ ቅዱስ ሲናገር እንደ ተቀበል ነው ይሄ መዳንን እንደ ሲናገር እንደዚህ ይላል አንደኛ ጴጥሮስ ምዕራፍ 1 ቁጥር አንደኛ ጴጥሮስ ምዕራፍ 1 ቁጥር 8 ላይ ምን ይላል እግዚአብሔር አንደኛ ጴጥሮስ ምዕራፍ 1 ቁጥር 8 ላይ እርሱንም ሳታዩት ትወዱታላችሁ አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት አሴት ደስ ይላችኋል አለ እርሱን ሳታዩት ትወዱታላችሁ እግዚአብሔርን ያየው አንድስ እንኳ የለም ይላል አይደለ ሳታናየው እንወደዋለን አሁንም ምንም ባታዩት በእርሱ አምናችሁ አለ በእርሱ አምናችሁ ጌታ ኢየሱስ በምድር ላይ በነበረ ጊዜ ያዩታሉ። ያየ ነው የዳሰስ ነው የሰማ ነው የጨበጥ ነው እኛነን ስለሱን መሰክራለን ህይወት ተገልጧል እንናገራለን ይላል አንደኛው ዮሐንስ ምራፋን ቁጥር አንድ ላይ ስታነቡ ይሄ የተገለጠውን ያዩ አሉ አሁን እኛ ሳና የምናምን ብፁአነን ክብር ለእግዚአብሔር ይሁን የተሰበከልንን ወንጌል ሰምተን አምነናል አምናችሁታል ይላል ያመነ ምን ይሆናል ሲል ቀጥሎ የነፍሳችሁን መዳን እየተቀበላችኋል የምንቀበለው ነገር ነው ባይዛው ይሄ ስጦታ ነው መዳን ምንድን ነው የዘላለም ህይወት ምንድን ነው ስጦታ ነው ኢትስ ግፍት ግፍት ነው በስራ አለም የምናገኘው እንደዚህ አይነቱን ስጦታ ምክንያቱም የሰው ስራ ይሄን አይነት ስጦታ ሊያስገኝ አይችልም አይችልም በስራ ሊዳን አይችልም ዘመነ ጸጋ ነው የጸጋ ዘመን ነው የዳን ነው በምንድን ነው በጸጋው እንደተማር ነው ከዚህ በፊት ኤፌሶን ምራፍ ሁለት ገላትያ ምዕራፍ ሁለት አጥሙት በደም እግዚአብሔር ስጦታ ነው የሰጠን መዳን ስጦታ ነው የምንቀበለው ነገር ነው ምን ኢየሱስ ስጦታ ነው የተቀበለው ቃሉ ስጦታ ነው የተቀበለው መዳንም ስጦታ ነው ማንንም እንዳይመካ ከስራ አይደለም ይላል ኤፌሶን ምዕራፍ 4 ቁጥር 8 ምዕራፍ 2 ቁጥር 8 ላይ አንዳንዶቻችን የቁጣ ልጆች ነበርን የጥፋት ልጆች ነበርን በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ስንመላለስ ነበር ነገር ግን አምነነው ጸደቅን አምነነው ዳንን በእምነት የሆነው መዳን ተሰጠን ተቀበልን ስለዚህ ማንም እንዳይመካ ከስራ አይደለም አጭርና ግልጽ ስጦታ የዘላለም ስጦታ ሰው መቀበል ነው ያቃተው እሺ ብሎ እንካ እንካ የዘላለም ህይወት ሲባል እሺ ማለት ነው ያቃተው መዳን የዘላለም ህይወት ዳግመኛ መወለድ it's a ጊፍት ገንዘብ ያለው ብቻ ከፍሎ ይግዛብ ይባል ጉድ ፈልቶ ነበር ጉዳችን ፈልቶ ነበር እግዚአብሔር በነጻ ሰጠ ይህን የከበረ ነገር በነፃ ስለዚህ የምንቀበለው ሀብት ነው መዳን ማንን በማመን ጌታ ኢየሱስን በማመን ሮሜ ምዕራፍ 3 አንብቡ ሮሜ ምዕራፍ አምስትን አንብቡ ኃጢአተኞች ሳለን በልጁ ሞት ታረቀን እኛ ስለሰራ ነው ስራ አይደለም ሁሉ ከኃጢአት በታይ ተዘግተዋል ነገር ግን ያመኑ ሁሉ ይድኑ ዘንድ ክርስቶስ የህግ ፍጻሜ ነው ኢየሱስን ተቀበልንና የዘላለምን ህይወት አገኘን ስለዚህ መዳን ተቀብለሻል መዳን ተቀብልሃል ኢየሱስን ስትቀበል መዳን ተቀብላል ደስ ይበል አሁን አንተ እንደሃ የሚል ማን አሁን አንቺን እንደሃ የሚል ማን ነው ምን ተቀበልሽ ብሎ የሚጠይቅሽ ማ ነው አረ ሀሌሉያ ኢየሱስ ለዘላለም ያድናል የከበረ ህይወት ተቀበል በቅ የከበረ ህይወት በቅ ተቀበያለ ነው የዘላለም ህይወት ባለቤት ነኝ ብሎ ጌታ የሰጠኝ የዘላለም ህይወት በውስጥ ያለ በቅ ፍጻሜን ያወኩ ሰው ነኝ አራተኛውና የመጨረሻው መንፈስ ቅዱስን ተቀብለናል መንፈስ ቅዱስን ተቀብለሃል መንፈስ ቅዱስን ተቀበለሻል በዳንን ጊዜ ደግሞ በዳንን ጊዜ መንፈስ ቅዱስን ተቀብለና በማመን ምክንያት የሚሰጠን ሌላው ስጦታ የከበረ ስጦታ ፍጹም ፐርፌክት የሆነ ስጦታ መንፈስ ቅዱስም እህቴ መንፈስ ቅዱስ ስጦታሽን ወንድሜ መንፈስ ቅዱስ ስጦታህ ተቀበለው እመንና ተቀበል ይሄን የከበረ መንፈስ ይሄን የህይወት መንፈስ ይሄን የጥበብ መንፈስ ይሄን የማስተዋል መንፈስ ይሄ እግዚአብሔርን የመፍራት መንፈስ የእግዚአብሔርን ጥልቅ ነገር የሚመረምረውን መንፈስ ህይወት የሆነውን የአብን ህይወት የወልድን ህይወት መንፈስ ቅዱስን ተቀበለው ያመናችሁ ተቀብላችሁታል ነው የሚለው ተቀብላችሁታል አንደኛ ዮሐንስ ምዕራፍ 2 ቁጥር 17 ላይ ምን ይላል አንደኛ ዮሐንስ ምዕራፍ 2 ቁጥር 17 ሃሌሉያ ቁጥር 27 ላይ ይቅርታ ዮሐንስ መልእክት አንደኛ አይቱ ምዕራፍ 2 ቁጥር 27 ላይ እንዲህ ይላል እናንተ ስከርሱ የተቀበላችሁት ቅባት በእናንተ ይኖራል ይኖራል ማንም ሊያስተምራችሁ አያስፈልጋችሁም ነገር ግን የእርሱ ቅባት ስለ ሁሉ ያስተምራችሁ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተንም እንዳስተማራችሁ በእርሱ ኑሩ መንፈስ ቅዱስ በቅባት በዘይት በውሃ በርግባ አምሳል በእሳት በአውሎ ነፋስ በተለያዩ ምሳሌዎች ተገልጧል የምንቀበለው ነገር ነው መንፈስ ቅዱስ የምንቀበለው ህይወት ነው የምንቀበለው ይሄ ቅባት ይሄ መንፈስ ቅዱስ በአንች ህይወት ውስጥ አለ የተቀበላችሁት የሚያስተምር ነው የሚያጽናና የሚያረጋጋ እውነቱን ከሐሰት መለየት የምንችልበት ዲዘርኒንግ ስፒሪት ነው የመለየት ቅባት ነው የከበረውን ከተዋረደው እንድንለይ የረዳን የእግዚአብሔር መንፈስ የተቀበልነው ይሄ መንፈስ ነው ለጣዖት መስገድ ለስዕል መስገድ ኃጢአት መሆኑን የገለጠልን ይሄ መንፈስ ነው እግዚአብሔር ማይከብርበት ህይወት ስለሆነ ለእንጨት ለጣውላ ለስዕል እንዳንሰግድ የከለከለን የእግዚአብሔር መንፈስ ነው የተዋረደውን ከከበረው እንድንለይ ማይጠቅመውን ከህይወታችን አሽቀንጥረን እንድንጥል የረዳን መንፈስ ቅዱስ ነው የተቀበልነው ቅባት ነው የሐሰት ትምህርትን ከእውነተኛው ትምህርት እንድንለይ የሚያደርገን ይሄ መንፈስ ቅዱስ ነው ልጅነትን ያረጋገጠልን ማህተማችን መንፈስ ቅዱስ ነው መንፈስ ቅዱስን ተቀብለናል መንፈስ ቅዱስን ለመቀበልሽ ምልክቱ ልሳን መናገር አይደለም በነገራችን ላይ አይ አንዳንዶች ልሳን ያልተናገረ ሰው መንፈስ ቅዱስ የለውም ወደሚል አጣብቂኝ ውስጥ ገብተዋል የስተት ትምህርት ውስጥ ገብተዋል መንፈስ ቅዱስን መቀበላችን ማስረጃው ልሳን መናገራችን አይደለም እሱ የጸጋ ስጦታ ተብሎ ነው የሚጠራው በልዩ ልሳን መናገር የአንደኛ ቆሮንቶስ ምራፍ ራሁለት ላይ እንደተጻፈው ልዩ ልዩ የጸጋ ስጦታዎች መካከል አንዱ ነው እሱ የጸጋ አስጦታ ነው ኤክስትራ ጊፍት ኤክስትራ ጊፍት ነው መንፈስ ቅዱስ ግን ጌታን ሰው ሲቀበል በውስጡ የሚገባ መንፈስ ነው ድህነት የሚገኘው ያለ መንፈስ ቅዱስ ሲጀመር ቦርናጌን አደረገ ሊባል አይችልም ሰውየው አይችልም ገብቶ መንፈስ ጊዜ አንቺ ውስጥ መንፈስ ቅዱስ ገብቷል ባመንክ ጊዜ መንፈስ ቅዱስ አንተ ውስጥ ገብቷል ሰውየው ራሱን እንዲያንጽ ልሳ ሊናገር ይችላል ሰውየው ጊፍት ተሰጥቷት ሰዎች ሊፈውስ ይችላል ትንቤት ሊናገር ይችላል የእውቀት ቃል ሊናገር ይችላል መናፍስትን ሊለይ ይችላል ህሙማንን ሊፈውስ ይችላል ሚራክል ታምራት ሊያደርግ ይችላል በልዩ አይነት ልሳን ሊናገር ይችላል በልዩ አይነት ልሳን የተነገረውን ሊተረጉም ይችላል ትንቢትና እውቀት ሊናገር ይችላል እሱ ሌላ ነው ስጦታ ሌላ ስጦታ ነው እሱ የጸጋ ስጦታ ተብሎ ነው የሚታወቀው አንተ ግን ስትድም መንፈስ ቅዱስ በውስጣ አለ እንዳትጠራጠር ይህቴ የስተት ትምህርት የሚያስተምሩ በጣም ብዙ ሰዎች አሉ ያልገባቸውን እውነት የሚናገሩ ሰዎች አሉ ያልገባቸውን እውነት ያልተረዱትን መሬት ያረገጠ ነገር ሚናገሩ የእግዚአብሔር ሐሳብና አሰራር ያልሆነ ነገር ሚናገሩ ሰዎች አሉ ጌታን ስትቀበል የእግዚአብሔር መንፈሳንተ ውስጥ ገብቷል አለቅ እውነቱ ይሄ ነው ትክክለኛ በሆነ መንገድ ጌታን ተቀብለ ስለ መንፈስ ቅዱስ ተምረ ይሁላችሁ ወገኖቼ መንፈስ ቅዱስ በእኛ ህይወት ውስጥ መኖሩንና መስራቱን የምናረጋግጠው ህይወታችን ሲቀየር ልሳን ከመናገር በፊት ይሄ ሁሉ ነገር አለ መጀመሪያ ህይወት ኮምፕሊትሊ ይቀየራል። ኃጢያት ይዘገንንሃል ያንገሸግሻ ጥምባሆ መታጨስ ከሆነ ጥምባሆ ያስጠላሃል የዝሙት ልምምድ ካለ ዝሙት ያስጠላሃል ስርቆት ከሆነ የሚያስቸግር ስርቆት ያስጠላሃል ሀሜት ከሆነ የሚያስቸግር ሃመት ያስጠላሻል አዲስ ነገር ነው በህይወት መለማመድ የምትጀምረው ያ የመንፈስ ቅዱስ ልውና ነው በፍሬ ይገለጣል ህይወት በፍሬ ይገለጣል ትለያለ ጓደኛ ትለያለ አዋዋል ትለያለ ለእግዚአብሔር ትለያለ ይሄ እናንተ ውስጥ ሆኖ የሚሰራው መንፈስ ቅዱስ ነው ሩቅ አትሂድ የቅድስና መንፈስ ተብሎ ተጠርቷል የሚቀድስ የሚያነጻ መንፈስ ነው ኤሪይ ነው የሚቀድስ ኤሪ ምክንያቱም እጻልይ ተወልዶ እትብቱ ከእናቱ ተቆርጦ ተለይቶ የራሱ አካል እንደሚኖረው ከአለም ጋር የነበረን ትስስር መንፈስ ቅዱስ ይቆርጠውና ሌላ ህይወት እንድትኖር ነው ሚያደርግ ከዚህ ከረከሰው አለም ጋር በኤልዛቤል መንፈስና ኃይል ከሚተዳደር አለም ጋር ያለህን ሪሌሽን ይቆርጠውና አዲስ ይወት አዲስ ህይወት እንድትኖር ነው ሚያደርግ እሱ የመንፈስ ቅዱስ አሰራር የእግዚአብሔር ቃል እውቀት ጥማት በውስጥ ይከሰታል እግዚአብሔርን መስማት ትፈልጋለ መዝሙር መስማት ትፈልጋለ ዘፈን በአንፃሩ ዘፈን ያስጠላሃል መዝሙር ዲስኩር ከመስማት ስብከት ወደ መስማት ትመጣለ የማይረባ የማይጠቅም ነገር ከማየት የእግዚአብሔርን ቃል ወደ ማጥናት መጽሐፍ ቅዱስ ወደ መመርመር ትመጣለ መንፈሳዊ ወደሆነ ልምምድ ያስገባል ይሄን ማን ነው የሚሰራው የእግዚአብሔር መንፈስ ውስጥ የገባ በቃ ሰው ጌታን ተቀብሎ መንፈስ ቅዱስ ወደ ውስጡ ሲገባ ጌታን በተቀበለበት ቅጽበት ሰይጣንን ስለሚክድ ያኛው መንግስትና አሰራሩ በሙሉ ከውስጡ ይወጣል በሙሉ ሊፈተን ይችላል አዎ ሰውየው ሊፈተን ይችላል ግን የዛ መንግስት የረከሰው መንግስት አሰራር ስፍራ ይለቃል የሚገባ የህይወት መንፈስ አለ ሃሌሉያ ኦ ሃሌሉያ ክብር ምስጋና ለአምላካችን ይሆን ስፍራውን የሚይዝ የእግዚአብሔር መንፈስ አለ ስፍራውን የሚቆጣጠር ስለዚህ ያኛውን ያወጣዋል እስቲ አሜን በሉ ወገኖቼ ያወጣዋል የማያስፈልግ ስለሆነ ይሄ ገዳይ መንፈስ ይወጣል ማለት ነው ስለዚህ የእግዚአብሔር መንፈስ በውስጣችን አለ የተቀበልነው የህይወት መንፈስ የእግዚአብሔር መንፈስ ነው መንፈስ ቅዱስን ተቀብለናል በዚህ በሐዋርያ ሥራ የመጨረሻውን ጥቅስ እንመልከትና እናበቃለን የሐዋርያ ሥራ 19 ላይ የሐዋርያ ሥራ 19 ላይ ቁጥር ሁለት ላይ እንዲህ ይላል ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው እነርሱ አልተቀበልም? መንፈስ ቅዱስ እንዳለስ እንኳ አንሰማንም አሉት የሚደርሱ ሰዎች በኤፌሶን አግኝቷቸው ሐዋርያው ጳውሎስ ስለ መንፈስ ቅዱስ አይዲያውም የላቸውም። እነሱ የተጠመቁት የዮሐንስን ጥምቀት ባመኑ ጊዜ መንፈስ ቅዱስን አልተቀበሉም ምክንያቱም እነሱ ወደ ጌታ አልመጡ አሁን ይወላችሁ የዮሐንስ ጥምቀት ማለት ለክርስቶስ ሰዎችን የሚያዘጋጅ ጥምቀት ነው የንስሐ ጥምቀት ወደዚች አንዲት ጥምቀት ተብላ ወደ ተጠራችሁ በክርስቶስ ያመኑ ሰዎች ወደሚጠመቋት ጥምቀት አልደረሱም ገና ስለዚህ መንፈስ ቅዱስን አልተቀበሉ ሐዋርያው ጳውሎስ ምን አደረገ ይላል እንኪያስ በምን ተጠመቃችሁ አላቸው? እነርሱም በዮሐንስ ጥምቀት አሉት ጳውሎስም ዮሐንስስ ከርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለአህዛብ እየተናገረ በንስሐ ጥምቀት አጠመቀ አላቸው አላቸው ይህንም በሰሙ ጊዜ በጌታ በኢየሱስን ተጠመቁ ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው በልሳኖችም ተናገሩ ትንቢትም ተናገሩ ሰዎቹም ሁሉ 12 ያህሉ ነበር እዚጋ አንድ ነገር ክሊር ላርግላችሁ ሰዎች አምነው በዳኑ ጊዜ እጅ ተጭኖት ሲጸለይላቸው የመንፈስ ቅዱስ የጸጋ ስጦታዎች ራይት ሊገለጡባቸው ይችላል ወዲያው ይህንን በሐዋርያ ሥራ ምዕራፍ አስር በቆርኔሌዎስ ቤት ውስጥ ወንጌልን ሐዋርያው ጴጥሮስ ከመሰከረ በኋላ በሰሙት ሁሉ ላይ መንፈስ ቅዱስ እንደወረደና በልሳኖች እንደተናገሩ ትንቢት እንደተናገሩ ይናገራል በተመሳሳይ መንገድ የሐዋርያ ሥራ ምዕራፍ 19 ቁጥር 7 ም ላይ ሰዎችም ሁሉ 12 ያህሉ ነበር ይላል በልሳኖችም ተናገሩ ትንቢትም ተናገሩ ይላል ይሄ የእግዚአብሔር ፈቃድ ከእንደገና ደግሞ በሐዋርያት እጅ መጫን እንዲህ አይነት ምልክት ይደረግ ነበር አሁንም ቢሆን አንዳንድ ጊዜ አንዳንድ ጊዜ የእግዚአብሔር ፈቃድ ሲሆን ወዲያው ሲጠመቁ ሌላ የጸጋ ስጦታ የሚጨመርላቸው ሰዎች አሉ የጸጋ ስጦታ አብረው የሚቀበሉ ማለት ነው መንፈስ ቅዱስንም ይቀበላሉ የጸጋ ስጦታም አብረው ይቀበላሉ ማለት ነው ሞር ክሊቭ የሚያደርግልንን ደግሞ አንድ ነጥብ ለመጨመር ሰው የእግዚአብሔርን እውነት ተረድቶ ጌታን ሲቀበል መንፈስ ቅዱስን ይቀበላል መንፈስ ቅዱስን ደግሞ ሲያገኝ ያለምንም ጸጋ ሊሆን አይችልም ያለ አንድ ጸጋ ሊኖር አይችልም ያ ማለት እያንዳንዳችን ህይወት ውስጥ የሆነ ጸጋ አለ መንፈስ ቅዱስ እኛ ውስጥ ስላለ የሚሰጠን ጸጋ ለእያንዳንዱ እንደሚፈልግ ለአካሉን ለማነጽ ይሰጠዋል ነው የሚለው የሚገለጡ ነገ ወይ ከነጎዳ የሚገለጡ ጸጋዎች እናንተ ውስጥ ሊኖሩ ይችላሉ መንፈስ ቅዱስ ግን ላመኑ ሁሉ የሚሰጥ ነው ለዚህ ነው ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 7 ላይ ማንም የተጠማ ቢኖር ወደ እኔ ይምጣ ብሎ ጮኸ ብሎ ጮኸ ወደ እኔ ይምጣ ብሎ ጮኸ ለምን እንደው የጮኸው ስለምን እንደው የጮኸው ሚለው ደግሞ ዮሐንስ ወንጌላዊው አብራርቶ ሲጽፈው እንዲህ አለ የዮሐንስ ወንጌል ምዕራፍ 7 ቁጥር 37 የዮሐንስ ወንጌል ምዕራፍ 7 ቁጥር 37 ከበዓሉም በታላቅ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ወደ እርሱ መምጣት አለበት ወደ ጌታ ኢየሱስ መንፈስ ቅዱስን ለማግኘት መጀመሪያ ጌታን ማመን ያስፈልጋል እንዳልኳችሁ በዚህ ቃል እናረጋግጣለን ማንም የተጠማ ቢኖር ወደ እኔ ይምጣ አለ ወደ ክርስቶስ ነው መጀመሪያ የሚመጣ ክርስቶስን መቀበል ያስፈልጋል መንፈስ ቅዱስን ለመቀበል አሁን እኔ እንዳለ እንትኑን ነው ያስቀመጥኩላችሁ ስቴፕ ባይ ስቴፕ ነው ያስቀመጥኩላችሁ መጀመሪያ ወንጌል ሰማን ተቀበልን የእግዚአብሔርን ቃል ተቀብለናል። ሁለተኛ በተቀበልነው ቃል ውስጥ ኢየሱስን አግኝተን ተቀብለናል። ሶስተኛ ኢየሱስን እና በመቀበላችን መዳንን የዘላለም ህይወትን ተቀበለን አራተኛ በዛ በመዳናችን ምክንያት መንፈስ ቅዱስን ደግሞ ተቀበልን በደረጃ ነው የመጣውላችሁ በደረጃ የመጣውላችሁ ስለዚህ ጌታም እዚህ ጋር የሚለው ምንድነው ወደ እኔ ይምጣ አለ የተጠማ ቢኖር ወደ እኔ ይምጣ በነገራችን ላይ የሰው ልጆችን ጥም የሚቆርጠው የህይወት ውሃ መንፈስ ቅዱስ ነው። ጥማችንን የሚቆርጥልን ውሃ ከሆዳችን የሚፈልቅ ውሃ መንፈስ ቅዱስ ነው በእኔ የሚያምን አለ ራሱ ቁጥር 38 ላይ እዛው ዮሐንስ 7 38 በእኔ የሚያምን መጽሐፍ እንዳለ የህይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ መጽሐፍ እንዳለ በማን የሚያምን በእኔ የሚያምን በክርስቶስ ኢየሱስ የሚያምን ነው የህይወት ውሃ ከውስጡ የሚፈልቅ አያችሁ የህይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮህ ወንዝ የማይቆም ጅረት ይህን ግን አለ ዮሐንስ ደግሞ ቁጥር 39 ላይ ትንተና ሲሰጥ ይህን ግን በእርሱ የሚያምኑ አስምሩልኝ ይሄንን በእርሱ የሚያምኑ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና ሊቀበሉት ስላላቸው በሐዋርያ ሥራ ላይ ምናያን ነው ማለት ነው ሁለት ምዕራፍ አራት ላይ በሰማርያ የሐዋርያ ሥራ ምዕራፍ ስምንት ላይ እንደዚሁም ደግሞ በሌሎቹም ክፍሎች ላይ የመንፈስ ቅዱስን ኃይል ሰዎች ሲቀበሉ ምናየው ክርስቶስን ስላመኑ መቀበል ይሄ ነው ስለዚህ ወገኖቼ ወንጌልን ሰምተን ተቀብለናል። በሰማነው ወንጌል ክርስቶስ ኢየሱስን አምነን ተቀብለናል። ክርስቶስ ኢየሱስን በማመናችን የዘላለምን ህይወት ተቀብለናል። የዘላለምን ህይወት በማግኘታችንና ደግሞ ዳግመኛ በመወለዳችን መንፈስ ቅዱስን የከበረውን ስጦታ ተቀብለናል እነዚህ ሁሉ ከእግዚአብሔር ዘንድ የተቀበልናቸው በጎ ስጦታ ፍጽ ፍጹም በረከቶች ናቸው ወገኖች ከብርሃናት አባት ዘንድ ከእግዚአብሔር አብ ዘንድ የተቀበልናቸው ስጦታዎች ናቸው ታዲያ ማን ነው እኛ የሚለው ታዲያ ማን ነው እኛን ምንም የላቸውም የሚለው ታዲያ ማን ነው እኛን አልተቀበሉም የሚለን ይሄ ሁሉ በእጁ ያለው ሰው ይሄ ሁሉ በህይወቱ ያለው ሰው እጅግ ባለጠጋ ነው ወገኖቼ ስለተቀበላችሁት ስለዚህ ልዩ ልዩ በረከት እግዚአብሔርን ልታከብሩ እግዚአብሔር ልታመሰግኑ ክርስቶስ ኢየሱስን ከፍ ልታደርጉ በውስጣችሁ ያለውን የከበረ መንፈስ ልታገኑ ልታመሰግኑት ይገባል ይሄን ስጦታ የሰጠን የዚህ ስጦታ ሁሉ ባለቤት እግዚአብሔር አብ ክብር ምስጋና ለስሙ ይሁን እልልታ ጭብጨባ ምስጋና ውዳሴ ለእርሱ ይገባል አመስግኑት ወገኖቼ እግዚአብሔርን አሌሉያ እግዚአብሔር ይመስገን እግዚአብሔር ይመስገን ስለኛ የሞተልን ስለኛ የተሰቀለልን መድኃኒት የሆነን የተቀበል ነው ጌታ ኢየሱስ ክብር ምስጋና አምልኮ ለስሙ ይሁን እናመሰግንሃለን ጌታ ኢየሱስ እንወድሃለን ከፍ ከፍ እናደርግሃለን አንተ ከአብ ዘንድ የተቀበልን ስጦታችን ነን መንፈስ ቅዱስ ዳግመኛ የወለድከን ቅዱስናን የምታስተምረን ያነጻህን የቀደስከን የመቀደሳችን የመንጻታችን ምንጩ መንፈስ ቅዱስ እለት እለት ከኛ ጋር ያለ የምትሰራ የምታጽናናን የምታበረታን የተቀበልን የእውነት መንፈስ ሕይወታችን መንፈስ ቅዱስ ክብር ምስጋና አምልኮ ለአንተ ይሁን እናመሰግንሃለን መንፈስ ቅዱስ ክብር ለስም ይሁን ሃሌሉያ እግዚአብሔር ሆይ ስለዚህ ስለተቀበልናቸው በረከቶች ሁሉ አመሰግንሃለሁ ይሄንን ቃል የሚሰሙ በተለያየ ስፍራ ሆነው ይሄንን ቃል የሚሰሙ ወገኖቼን ሁሉ ያላቸውን በረከት ኢንጆይ እንዲያደርጉ በአንተ በምስጋና ይቆሙ ዘንድ ይሄንን እውነት የበለጠ ስለምታበራላቸው አመሰግንሃለሁ የተቀበለው ነገር ካልተቀበልነው እጅግ የላቀ ስለሆነ እናመሰግንሃለን አባት ወይ የምናጉረመርምበት አንዳች ነገር የለም ከአንተ የተቀበልናቸው የከበሩ ነገሮች በሙሉ እግዚአብሔር ሆይ በረከቶቻችን ናቸው ስም ይባረክ እግዚአብሔር ሆይ ስም ይባረክ እና ከብረሃለን እና በኢየሱስ ክርስቶስም በአንተ ፊት ምስጋና እናቀርባለን ደግሞ ይሄንን የተቀበልናቸውን ነገሮች እግዚአብሔር ሆይ አክብረን አክብረን እንድንኖር ደስ ተሰኝተን እንድንኖር በምስጋና እንድንኖር እርዳን በኢየሱስ ክርስቶስ የሚከስ አንዳች የላችሁም የሚል ምንም የላችሁም የሚል ክፉ በጌታ በኢየሱስ ስም የተመታ ይሁን ያለንን እንቆጥር ዘንድ ህሊናችን ይብራ በእውነት እንደ ተማር ነው በዚህ ተጽናንተንና ተማምነን እንኖር ዘንድ ጌታ ሆይ እንድትረዳ ክብር ሆሎ ለአንተ ይሁን እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ አንድ አምላክ ያህዌ ለዓለምና ለዘላለም ክብር ለስም ይሁን አሜን ሃሌሉያ ክብር ለኢየሱስ